ይህ በፍርሃት ተውጦ የሚታየው የስድስት ዓመቱ ታዳጊ ዋዋ ይባላል። ዋዋ በእናትና አባቱ ድንገተኛና ተከታታይ ሞት ምክንያት በአካባቢው ማህበረሰብ ለሞት መንስኤ እንደሆነው እርኩስ መንፈስ በመቆጠሩ ለመሞት የሚጠባበቅ ምስኪን ትንሽዬ ልጅ ነው። ኮሽ ባለ ቁጥር አይኖቹ ወደዚህ ወደዚያ በድንጋጤ ይቅበዘበዛሉ። መገደል ብቻ እንዳይመስላችሁ፣ ከዚያም የሚቀጥል ዘግናኝ ቅጣትን የአካባቢው ማህበረሰብ ምንም በማያውቀው ምክንያት ባላጠፋው ጥፋት ላይ ፈርዶበታል። ኑሯቸው፣ ታሪካቸው፣ ዘይቤያቸውና ህጋቸው ነው። ይገደላል። በመቀጠልም ብታምኑም ባታምኑም ስጋውን ይመገቡታል። መቼ ገለው እንደሚበሉት ስለማያውቅ ገና በዚህ ዕድሜው ሕይወቱ በፍርሃት ተሞልቷል። ለምን ይሆን ይህ ታዳጊ ገና በጨቅላነቱ ሮጦ በመቦረቂያው ሰዓት አሰቃቂ ሞቱን የሚጠባበቀው ካላችሁ፣ ሰውን መግደል ፈጽሞ በተከለከለበትና እንደ ወንጀል በሚታይባት በምንኖርባት ዓለም ላይ እስካሁን ድረስ የሰው ስጋን የሚመገቡ ጎሳዎች እንዳሉስ ስንቶቻችሁ ታውቃላችሁ? ብታምኑም ባታምኑም የሰው ስጋን እየተመገቡ የሚኖሩ በርካታ የማህበረሰብ ክፍሎች በምድራችን ላይ እንዳሉ ስንቶቻችሁ ታውቃላችሁ? ለዚያውም በአንድ ቦታ እንዳይመስላችሁ፣ በምዕራብ አፍሪካ፣ በህንድ፣ በኮንጎ፣ በካምቦዲያ እንዲሁም ለዛሬ ፕሮግራም በመረጥኩት በፓፑዋ ኒው ጊኒዋ ምዕራብ ፓፑዋን ጨምሮ በተለያዩ የዓለማችን ክፍሎች እስካሁን ድረስ የሰው ስጋን በተለያየ ምክንያትና መንገድ ለምግብነት የሚያውሉ እጅግ አስፈሪ ጎሳዎች በምድራችን ላይ ይገኛሉ። እነዚህ ጎሳዎች እንዴት የሰው ስጋን ይመገባሉ? እንዲሁም በመግቢያችን ላይ የተመለከትነው ታዳጊና መሰል ሕፃናትም የሰው ስጋ በሊታ ሰዎች እንዴት አድርገው ይመገቧቸዋል? የሚበላው ሰውስ እንዴት ይመረጣል? የሚሉና ለማመን ቢከብዳችሁም እጅግ ሰቅጣጭና ከአእምሮ በላይ ቢሆንም እውነታውን ግን እንቃኘዋለን። ዓለማችን እንዲህም ያለች ዥንጉርጉር ናት፣ እንቃኛታለን። አብራችሁኝ እንድትቆዩ ጋበዝኳችሁ። አቤል ብርሃኑ የወይኗ ልጅ ነኝ። ይህንን ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን በየዕለቱ አስገራሚ ፕሮግራሞችን እንድትከታተሉ ጋብዛችኋለሁ። እንዲሁም ይህንን ቪዲዮ ላይክ በማድረግ ሀሳብ አስተያየቶቻችሁን ኮመንት ላይ በማኖር አብራችሁኝ እንድትቆዩ ጋበዝኩ። አውስትራሊያ በስተሰሜን አቅጣጫ ላይ ለዓለም ምስጢራቸውን ገልጠው ከማያሳዩ ቦታዎች ተርታ የምትመደብ አንዲት የተደበቀች ደሴት አለች። ዓለምም ከደሴቲቷ ጋር፣ የደሴቲቷም ነዋሪዎች ከዓለም ጋር ከተዋወቁ ብዙም ጊዜ አላስቆጠሩም። ያቺ ከዓለም ገንጠል ብላ ብቻዋን የተቀመጠች ትንግርታዊ ደሴት ፓፑዋ ኒው ጊኒ ትባላለች። ፓፑዋ ኒው ጊኒ ድህነት ጠባሳውን ከጣለባቸው የዓለም ሀገራት ተርታ ትጠቀሳለች። በኢትዮጵያ 80 ብሔር ብሔረሰቦችና በርካታ ቋንቋዎች ይገኛሉ ተብሎ ይነገራል። ብታምኑም ባታምኑም ነገር ግን በፓፑዋ ጊኒ ከኢትዮጵያ በ10 እጥፍ ደረጃ ወደ 800 የሚጠጉ የተለያዩ በርካታ ጎሳዎችና ቋንቋዎች ይነገሩባታል። ከከተማዋ በ500 ማይል የአውሮፕላን ጉዞ በኋላ የወርቅና የመዳብ ሀብቶችን በውስጣቸው ሸሽገው እንደያዙ የሚነገርላቸው በበረዶ የተሸፈኑት የተራራ ሰንሰለቶች ተጠማምረው ማን ያላቀቀናል ያሉ ይመስላል። ቦታው አረንጓዴ ምንጣፍ የተነጠፈበት ያህል ጥቅጥቅ ባለ የተፈጥሮ ደን ተሸፍኗል። እስካሁንም ድረስ በመኖራቸው ዓለምን ጉድ የሚያስብሉ የሰው ስጋ በሎች ጎሳዎች ጋር ለመድረስ ጥቅጥቅ ባለው እርጥበታማ ጫካ ውስጥ በጭቃማው መሬት ላይ በጥንቃቄ ለሁለት ቀናት መጓዝ ይጠይቃል። እነዚህ ሰውን እንደ ምግብነት የሚመገቡት ጎሳዎች የኮሮዋዩ ወይም ኮሎፉ ጎሳዎች በመባል ይጠራሉ። በዚህ አካባቢ ሴቶቹ ከወገባቸው በታች ያለ አካላቸውን በጥቂቱ ለመሸፈን የደረቀ ሳርን እንደ ቀሚስ ሲጠቀሙ፣ ወንዶቹ ግን በጣም ትንሽ የሆነች ቅጠል ብቻ እላያቸው ላይ ጣል ያደርጋሉ። በከተማ ልብስን በልብስ ደራርቦ መልበስ ለለመደ ሰው ያንን የተራቆተ ገላቸውን መመልከት በራሱ እጅግ ለመቀበል የሚከብድ ነገር ነው። ይህ ቦታ በናሽናል ጂኦግራፊ ቻናሎች እንዲሁም 60 ሚኒት አውስትራሊያ እና በሌሎችም በርካታ አጥኚዎች ቡድን የተጎበኘ፣ በውስጡም የሚከወነው አስፈሪ የአመጋገብ ስርዓታቸውን ተያይዞ ያለው ታሪክ በተወሰነ መልኩ ተዳሶ ነበር።
እንደ ዴይሊ ቴሌግራፍ ዘገባ ከሆነ እስከ 1970ዎቹ መባቻ ድረስ እነዚህ ጎሳዎች ከነሱ ውጪ ሌላ ዓለም እንዳለ ፈጽሞ አያውቁም ነበር። የዚህ አካባቢ ጎሳዎች ለመቆረጥና ለመቆፈር የሰው ልጅ ከብዙ ሚሊዮን ዓመታት በፊት በብረት የተካውን የድንጋዩን ዘመን ከድንጋይ የተሰራ መሳሪያ ይጠቀማሉ። የኮሮዋዩ ሰዎች ለምግብነት ከሚጠቀሟቸው ነገሮች አንዱ ደግሞ ይህ ረጅም የግሳጎ የዘንባባ ዛፍን ውስጣዊ አካል ሲሆን፣ ሌላው ደግሞ በኮባ መሳይ ቅጠል ጠቅልለው ጠብሰው መመገብ የሚያዘወትሩት ጣፋጭ ሲሉ የሚጠሩት እባብን ነው። ከስልጣኔ የራቆ የሚመስሉት የኮሮዋዩ ጎሳ ህዝቦችን ቤት አሰራር ለተመለከተ ግን የስነ ህንጻ ትምህርትን የቀሰሙ የሚያስመስላቸው ነው። ስልጣኔያቸውን እንዲሁም የቤት አሰራሮቻቸውንና አስገራሚ ነገሮቻቸውን ሌላ ጊዜ በትንግርታዊ ፕሮግራም ዳስሷለሁ። ዛሬ ግን ወደ ጀመርኩላችሁ ሰው የመብላታቸው ነገር ልመለስ። ነገሩ እንዲህ ነው። በዚህ ጎሳ ውስጥ ሞት ተፈጥሯዊ እንደሆነ አያምኑም። አንድ ሰው ከመሃላቸው በሚሞት ጊዜ የሞቱ መንስኤ ካኳ ብለው የሚጠሩት ወይም የሰይጣን አሰራር ምክንያት እንደሆነ ስለሚያምኑ ከመሃላቸው አንድ ሰው የርኩስ መንፈስ ወይም ካኳ እንደሆነና ሌሎችም ሰዎችን ሳይገድል መሞት እንዳለበት ስለሚያምኑ ማን እንደሆነ ባወጡት የራሳቸው መመዘኛ በጋራ ማንነቱን ከወሰኑ በኋላ ገድለው በጋራ ይመገቡታል። እነዚህ ጎሳዎች ቀደም ብዬ እንዳልኳችሁ ሞት ተፈጥሯዊ በበሽታ የሚከሰትም እንደሆነ ካለማወቃቸው የተነሳ ሰው በሞተ ቁጥር ከእርኩስ መንፈስ ጥቃት ጋር ስለሚያያይዙት ምንም ሳይመስላቸው ያለ ርህራሄ የራሳቸውን ሰው ሳይቀር ገሉታል ብለው የጠረጠሩትን እየገደሉ ቅርጥፍጥፍ አድርገው ይበላሉ። መተዋወቅ፣ ዝምድና፣ ጓደኝነት በኮሮዋዩ ጎሳ ውስጥ ምንም አይነት ከመበላት የሚያድኑ ምክንያቶች አይደሉም። በመጀመሪያ አንገት ይቆርጣሉ። በመቀጠል የሆድ ዕቃውን በታትነው የጎድን አጥንቱን በማለያየት ጥርስ፣ ጸጉርና ጥፍር ሲቀራቸው ሌሎችንም የአካል ክፍሎች አንድም ሳያስቀሩ እየተጎራረሱ ይመገባሉ። የገዛ ጓደኛቸውን፣ የገዛ ጎረቤታቸውን፣ የገዛ ቤተሰባቸውን ሳይመርጡ መስፈርታቸው ላይ የወደቀውን ሰው ቁርጥምጥም አድርገው ይበሉታል። እነዚህ ሰዎች ከነሱ ውጪ ሌላ ምድርና ሌላ ሰው እንዳለ አስበውም አልመውም አያውቁም። ለነሱ ዓለም በጠቅላላ እነርሱ ያሉባት ምድር ያቺ የተወሰነችው እንጂ ሌሎች ብዙ ዓለማትና የተለያዩ ቀለማት ያላቸው ሰዎች መኖራቸውን በፍጹም ስለማያውቁም ነጭ ቆዳ ያላቸው ሰዎችን በተመለከቱ ጊዜ ፈዘው ምን ጉድ መጣ ሲሉ ተመልክተዋል። ይህ የምትመለከቱት በፍርሃት ተውጦ የሚታየው የስድስት ዓመቱ ታዳጊ ዋዋ ይባላል። ዋዋ በእናትና አባቱ ድንገተኛና ተከታታይ ሞት ምክንያት በአካባቢው ማህበረሰብ እንደ ገዳይ የሚቆጠር የካኳ እርኩስ መንፈስ በመቆጠሩ ለመሞት የሚጠበቅ ምስኪን ትንሽዬ ልጅ ነው። ኮሽ ባለ ቁጥር ይደነግጣል። መቼ ተገሎ እንደሚበላ አያውቅም። በዚህ ጎሳ ከቤተሰባችሁ አንዱ ሰው በድንገት በህመም አሊያም በተፈጥሯዊ ምክንያት ከሞተ የቅርቡ ሰው ገሎታል ተብሎ ስለሚታሰብ ወይም እርኩስ መንፈስ ነው ተብሎ ስለሚታሰብ እርኩስ መንፈሱ እንዲወጣለት በማለት የምትበሉት እናንተ የሟቹ የቅርብ ዘመዶች ናችሁ። ታዲያ የዚህ ህፃን የዋዋ አጎት ዋዋን ከሰው በላዎቹ ለመሰወር በአቅራቢያው ከሚገኝ አንድ ቦታ ሸሽጎታል። ግን በየትኛው ሰዓት ተገኝቶ እንደሚበላ እርግጠኛ አይደለም። ካገኙት ወዲያውኑ ገድለው ይበሉታል። የመትረፍ እድሉ ምንም በሚባል ደረጃ የተመናመነ ነው። የኮሮዋዩ ሰዎች እንስሶች፣ ወፎችና ሰዎችን የሚገድሉበት የየራሱ የተለያየ መሳሪያ አላቸው። እነዚህ ሰዎች በአንድ በኩል ከስልጣኔ ራቁና በባህሪያቸው የዋህ ክፋት የሌላቸውና ለሰው ፍቅር ያላቸው ቢሆኑም በሌላ በኩል ደግሞ ካኳ ነው ብለው ያሰቡትን ወይም እርኩስ መንፈስ አለው ብለው ያሰቡትን ሰው ሳይበላን እንብላው ሲሉ የቅርብ ቤተሰባቸውም ቢሆን እንኳን ገድለው ይመገቡታል። ትንሹን ዋዋን ሊያድነው የሚችል ብቸኛው መንገድ በኮሮዋዩ ሰዎች ዘንድ ስልጣኔ ገብቶ ለአንዱ መሞት አንዱን ተጠያቂ አድርገው ሰውን ገድለው መብላታቸውን ሲያቆሙ ብቻ ነው። ግን መቼ መልሱ አይታወቅም። በታሪክ የምናውቀው የድንጋዩ ዘመን ሰዎች
እስካሁንም ይኖራሉ። ምስኪን ዋዋ ያለ ጥፋቱ ሞቱን እየተጠባበቀ በፍርሃት እንቅልፍ አጥቶ ልጅነቱን በሰቀቀን ሲኖር ጋዜጠኞች በቦታው ደርሰው ተመልክተው በካሜራ አይኖች ቀርጸው አስቀርተውታል። ይህንን ሰቅጣጭ ነገር የተመለከቱት የ60 ሚኒት አውስትራሊያ ጋዜጠኞች ቡድን ይህንን ሞትን መጣብኝ አልመጣብኝ ብሎ የሚጠባበቀውን ምስኪን የ6 ዓመት ታዳጊ ከአካባቢው ዞር ለማድረግ ወስነው ይዘው ጠፉ ተጓዙ። ሞትን ሽሽት ዋዋ እናትና አባቱን ከቀማው እትብቱ ከተቀበረባት ፓፓዋ ኒው ጊኒ ወጥቶ የነጻነት አየር ሊተነፍስ እንደ ዕድሜ እኩዮቹ ሊጫወትና ሊቦርቅ ይህቺ ነዋሪዎቿን ቅርጥፍጥፍ አድርጋ ከምትበላ መንደሩ ለመሸሽ አንድ ብሎ ጉዞውን ጀመረ። በጎረቤቶቹ በሩቅ ዘመዶቹ ሳይቀር የሞት ድግስ ተደግሶለት አራጊንተን በበላ ነው የሚባለውና ሞቱ የሚጠበቀው ዋዋ እነሆ ጋዜጠኞቹ ያቀረቡለትን ህይወትን አስቀጣይ መንገድ በመምረጡ ይሄው 14 ዓመታትን በከተማ ባሳዳጊዎቹ በህጋዊ ሞግዚትነት ስር በእንክብካቤ ሲያድግ ቆይቶ ዳግም ከጋዜጠኞቹ ቡድን ጋር ብቅ በማለት ዓለምን ያስገረመውን ለውጡን ከማሳየቱም በላይ ወገኖቹንና እነዚያን ስልጣኔ ራቃቸው ዘመዶቹን ፈጽሞ አረሳም። ወደ ትውልድ ሀገሬ ወደዚያች አስገራሚ መንደሬ በመሄድ ስለመቻቻልና የሰው ልጅ ስላለው ከባድ ዋጋ ሰዎችም እንደማይበሉ አስተምራለሁ በማለት ከጋዜጠኞቹ ቡድን ጋር ወደ ፓፓ ኒው ጊኒ ሲጓዝ የዓለም መገናኛ ብዙሃን ካሜራቸውን ወድረው ተከትለውታል። ዓላማዬ የማህበረሰቡን አስተሳሰብ መቀየር ብቻ ነው። አብሮ መኖር፣ አብሮ መብላት፣ አብሮ መጠጣት፣ አብሮ መስራት ምን እንደሆነ ለወገኖቼ አስተምራቸዋለሁ። የኔ መትረፍ ዋጋ የለውም። እኔን መሳይ ሰዎች በየጊዜው ይበላሉ። መገዳለልና መበላላት ትክክል እንዳልሆነ እንዲረዱ አደርጋለሁ በማለት ትናንትና የሞቱ ድግስ የተደገሰለት ደብዳቤውም የተጻፈለት እድለኛው ታዳጊ ዋዋ በደስታ መልእክቱን አስተላልፎ አሁን የሚያሰጋው እንቅልፍ የሚያሳጣውና የሚያስጨንቀው አንዳችም ነገር እንደሌለ ገልጿል። ዋዋ በርካታ ሰዓታት የፈጀውን የአውሮፕላን ጉዞ አጠናቆ ከትውልድ መንደሩ ሲደርስ ትናንት ክፉ መንፈስ እንደሆነ ሲናገሩለትና ሊገድሉት አጋጣሚ ብቻ ይጠብቁ የነበሩ ወዳጅ ዘመዶቹ አንገቱ ስር ተጠምጥመው እንኳን ደህና መጣህ ብለውታል። እርሱም አጋጣሚውን ተጠቅሞ ስልጣኔ ገብቶት ስልጣኔውን ይዞ ወደ ማህበረሰቡ ተጉዟል። አሁንም ሰው መብላት ፈጽሞ ነውር እንደሆነ፣ ሰዎች ተፈጥሯዊ ሞት እንደሚሞቱ፣ በበሽታም ሊሞቱ እንደሚችሉ፣ በአጋጣሚም ሞት ለሰው ልጆች ቅርብ እንደሆነ በመናገር ማህበረሰቡ ሰዎችን እንዳይበላ በማስተማር በመትጋት ላይ ይገኛል። ዋዋ ምንም እንኳን ይህንን ባህል ከማህበረሰቡ ውስጥ ጨርሶ ባያጠፋውም፣ ነገር ግን በመጠኑ ለመቀነስ አሁንም እየጣረ ይገኛል። እንግዲህ ዋዋን ይቅና በሉት።